With Delus YouTube Tamil Kachu, Chinkam Basalam Matachu, La Channel Achina, Disco Honachu, like, share, subscribe, Maragan Dairasu, and Namasakan and learn. Kevin, Kagwading Yogar, Lamazan and Atlamout at the Yetazagajayal, Woody, Lot Anovaka, Ginner Gutang and Shadal Zari Matabota, Chigrillum Blue, Balevitun, Itaikata. እሷም አው ችግር የለውም ብቻ ተጠንቀቅ ባሁን ጊዜ ሴቶች እንዴት እንደሆኑ ታውቃለህ አይደል በዛ ላይ ደግሞ አትሌት ስለሆንክ ብላ ተመለሰለታለች እሱም ቃል ገባለህ ውዴ ምንም እንዳትጨነቂ እና ደግሞ ወድሻለሁ ብሎ ይሰናበታታል እሷም እኔም ወድሃለሁ ካለች በኋላ ጆርዳንን ሰላም በልልኝ ትለዋለች እሱም እሺ ብሏት ይወጣል Kevin እና ጆርዳን የተከታተሩበት ባርክ ተገናኙ በኋላ ኬቨን ዛሬ ስለተገናኘን በጣም ደስ ብሎኛል ይለዋል ጆርዳንም እኔም እንደዛ ወንድም ይለውና የትላንትናው ጨዋታ ደግሞ ያበደ ነበር ይለዋል ኬቨንም አመሰግናለሁ ካለው በኋላ በዚህ ደረጃ እንቀጠቅጣቸዋለን ብዬ አላሰብኩም ነበር ይለዋል ከዛም አንዲት ሴት ወደ ኬቨን ተመጣና ሰላም የሆነ ቦታ እንተዋወቃለን ልበል ትለዋለች ኬቨንም ግራ በመጋባት ስሜት እኔ ግን ካሁን በፊት የተገናኘን አይመስለኝም ይላታል እሷም እርግጠኛ ነህ ካለችው በኋላ እኔ ቆንጆ ፊት ረስቻላቅም ትለዋለች ከዛም እጇን ተዘረጋና ቫኔሳ ባላለው ትለዋለች ኬቨንም ራሱን ለማስተዋወቅ እጇን ሲጨብጣት ጆርዳን ጮክልና ተወንጂ ወንድሜ እንደዚህ በቀላሉማ እንዳትወድቅ ይለዋል ጨምሮም ቤት ውስጥ የምትጠብቀህ ጥሩ ልጅ አለች እኮ ብሎ ይለዋል ኬቨንም ወነተህን ነው ይለውና ወደ ቫኔሳ ዞሮ ይቅርታ የሴት ጓደኛ አለኝ ላትና እጁን ወደ ኋላ ይመልሰዋል እሷም እና ታዲያ ጓደኞች ማፍራት አይፈቀድልህም ማለት ነው ብላ ትጠይቀዋለች ኬቨንም አይ እንደዛ አይደለም ብሎ ይመልስላትና ኬቨን ባላለው ስላገኘሁሽ ደስ ብሎኛል ይላታል እሷም ፈገግ ብላ እኔም ስላገኘሁሽ ደስ ብሎኛል ትለዋለች በቀጣዩ ቀን ኬቨን ከሚስቱ ጋር ተኝቶ ቲቪ ያዩ ያለ በስልኩ መልእክት ይገባለታል አንስቶ ሲያየውም ከቫኔሳ የተላከ ነበር መልእክቱም ጓደኛዬ ዛሬ ማታ እንገናኝ የሚል ነበር እሱም አሁኑኑ መጣሁ ብሎ ይጽፍላታል ሚስቱም ማን ነው ብላ ስጠይቀው አይ ጓደኛዬ ነው ብሎ ይመልስላታል ከዛም አሁን ወደ ውጪ ልወጣ ነው ብሎ ይነግራታል እሷም ትላንት ወጥተህልን እንዴ ብላ ትጠይቀዋለች ኬቨንም አዎ ግን ብዙ አልቆይም አሁን እመጣለሁ ይላትና ይሄዳል ኬቨን እና ቫኔሳም ተገናኝተው መጠጣቸውን እየጠጡ ሞቅ ያለ ጨዋታቸውን ይቀጥላሉ ሚስቱም ከእንቅልፏ ስትነሳ ኬቨንን ካጠገቧ አስታጣው ውዴ የት ነው ያለሁ ብላ በስልኳ መልእክት ልክለታለች ኬቨንም ቴክስቱን ያየውና በቃ ወደ ቤት መሄድ አለብኝ ብሎ ለቫኔሳ ይነግራታል ቫኔሳም እስኪ ስልኩን አስቀምጠውና ፈታ እንበል ትለዋለች እሱም እሺ ነገር ግን ትንሽ ጊዜ ብቻ ይላትና ስልኩን ጠረጴዛው ላይ ያስቀምጠዋል ቫኔሳም እሺ ጓደኛዬ አንተ እንዳልክ ትለውና እየተሳሳቁ መጠጣቸውን መጠጣት ይቀጥላሉ ከዛ እንደገና ስልኩ ይጠራል ሲያየውም ከሚስቱ ነበር እሱም ስልኩን ይዘጋውና ጨዋታውን ይቀጥላል ሚስቱም በትካዜ ትሰምጣለች በሌላ በኩል ኬቨን እና ቫኔሳ ጨዋታቸውን ጨርሰው ወደ ክፍሏ ይሸኛታል ክፍሏ ጋር ሲደርሱም እዚህ ድረስ ስላደረስከኝ በጣም አመሰግናለሁ ትለዋለች እሱም ምንም ማለት አይደለም ይላታል ከዛ ጠጋ ብላ ልስመው ስትል ሚስቱ መልእክት ትልካለች ቫኔሳም እና ወደ ውስጥ መግባት አፈልግም ወይ ትለውና በሩን ትከፍተዋለች እሱም ተከትሏት ይገባል በሌላ በኩል ሚስቱ አልጋዋ ላይ ተኝታ ማልቀሷን ትቀጥላለች እምነትን ለመገንባት አመታት ይወስዳል ነገር ግን እምነትን ለመሰባበር ሰከንዶች በቂ ናቸው አንድ መጥፎ ውሳኔ ያለህን ነገር ሁሉ እንዲያበላሽ አትፍቀድ እናም ታማኝ ሁን ይህ የዛሬው መልእክታችን ነው በሌላ አስተማሪና ቁም ነገር አዘል ቪዲዮ እስክንገናኝ ቸር ሰንብቱ